ተራስተ ሊንክ ክቡራን ክብራን ቻናል የቤተሰቦች የሰዓቱን አጫጭር መረጃዎች እዚህ ቀረብ ያለው እስከ ፍጻሜ ያብራችሁ እንቆዩ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ ማስታወቂያ መልእክት ወም ኖቲፊኬሽን እንዲደርሷችሁ የዩቲዩብ ቻናሌን ሰብስክራይብ በማድረግ የዶል መልእክቱን አመጫን አትዘንጉ ወደ መረጃዎቹ አለፍኩ በዚህ ሰዓት የመረጃ ጊዜ ከመታደምጣቸው መረጃዎች መካከል የህዋት ቡድንና ኢትዮጵያ ፌዴራል መንግስትን ያደራደሩት የቀድሞ የናይጄሪያ ፕሬዝዳንትና የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የሆኑት ሆሊሴን ጎኖባ ሳንጆ ጦርነቱን አጀማመር በተመለከተ መሀል ላይ የተፈጠሩትን እንዲሁም በስተመጨረሻ ያለውን ሁኔታ በተመለከተ ዝርዝር ማብራሪያ ያሰጥተዋል ጦርነቱ እንዴትና በማን ተጀመረ እንዴት ተካሄደ የሚሉ ዝርዝር ሁኔታዎችን ዝርዝር ጥናት አድርጌበታለሁ ሲሉ ነው ማብራሪያ የሰጡት ይህንን ማብራሪያ በተመለከተ የማስደምጣችሁ ይሆናል በሌላ በኩል ክብራን አድማጮች ጻድቃን ገብረ ትንሳይና ጌታቸው ረዳ መግለጫ ሰጡ በመግለጫቸውም ስምምነቱን በተመለከተ ማብራሪያ ሰጥቷል በትግራይ ቴሌቪዥን ለትግራይ ህዝብ የሰጡትን ማብራሪያና ዝርዝር መግለጫ የማስደምጣችሁ ነው የሚሆነው በሌላ በኩል ክብሯን አድማጮች ከዓለም አቀፍ ደግሞ ከትዊተር ታግደው የቆዩት የአሜሪካዊ የቀድሞ ፕሬዚደንት ዶናልድ ትራምፕ ወደ ትዊተር መመለሳቸው ተሰምቷል ይህንን በተመለከተ አጠር ያለ ዘገባም ከውጭ መረጃዎች ታደምጣላችሁ እስከ ፍጻሜ የቆዩ ዝርዝር መረጃዎቹን አድምጡ ግብዣይ ነው ወደ መረጃዎቹ አለፍኩ አብረን እንከታተለው በቅድሚያም በኢትዮጵያ ፌዴራል መንግስትና በህወሀት ኃይሎች መካከል የሰላም ስምምነቱ እንዲደረግ የአደራዳሪነት ሚና የነበራቸው በአፍሪካ ቀንድ የአፍሪካ ህብረት ልዩ መልእክተኛ የቀድሞ የናይጄሪያ ፕሬዚደንት ኦሊሴንጎን ኦባሳንጆ በደቡብ አፍሪካ የተደረሰውን ስምምነት በሚመለከት ዝርዝር ማብራሪያ ይፋ አደረጉ ኦሊሴንጎኖባሳንጆ ትናንትና አመሻሹን የኢትዮጵያን የሰላም እቅድ ተግባራዊነትን በተመለከተም ባቀረቡት ዝርዝር ማብራሪያ ባለፉት አምስት ወራት ውስጥ በአፍሪካ ቀንድ የአፍሪካ ህብረት ልዩ መልእክተኛ ሆነው ሰላምና ደህንነት እንዲሁም መረጋጋትን ለማምጣት እየሰሩ እንደሆነ በመጠቆም ይህ ስራቸውም ትኩረቱን በስትራቴጂካዊ አቀማመጥ ላይ በምትገኘው ኢትዮጵያ ላይ አድርጎ በሰሜን ኢትዮጵያ ትግራይ ክልል የተቀሰቀሰው ግጭትን ለማስቆም የታለመ እንደሆነ ጠቅሰው ከአፍሪካ ህብረት ኮሚሽን ሊቀም በር አምባሳደር ሙሳፋኪ ማህመት ይህንን ሐላፊነትን ከተቀበልኩ በኋላ በመጽሐፍ ቅዱስ ከተጠቀሰው ሰለሞናዊ ዘመን አንስቶ ከአመታት በፊት ስልጣን እስኪያዙት ዶክተር አብይ አህመድ ድረስ በግጭት መንስኤ የሆኑ ጉዳዮችን በሚመለከት ከተለያዩ አካላት ጋር በማውራት ጥናት አድርግ ያለሁ በማለት የገለጹ ሲሆን እንደ ኦባሳንጆ ገለጻ ከሆነ በሰሜን ኢትዮጵያ የተካሄደው የእርስ በርስ ጦርነት መነሻው መንስኤው ምንም ይሁን ምን አሁናዊ ምክንያቱ ግን የጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን መምጣትና ማሻሻያ ማድረግ መፈለግ የትግራይ ክልል አመራሮች ደግሞ የጠቅላይ ሚኒስትሩን አዲስ ማሻሻያ ፖሊሲና ፕሮግራም አልቀበልም ማለታቸውና በዚህም በትግራይ ክልል በወቅቱ በሚገኘው የሰሜን እዝ ላይ ጥቃት መክፈታቸው እንደሆነ ያስረዱት ኦባሳንጆ ጥቅም 24 ቀን 2013 ዓ.ም ተመረተ ላይ ህወሀት ይህንን ጥቃት በመከላከያ ኃይሉ ላይ ከሰነዘረ በኋላ ጠቅላይ ሚኒስትሩ ደግሞ ቡድኑን ለመቅጣት በሚል በህግ ማስከበር ዘመቻ ተዕዛዝ መስጠታቸውን አስታውሰው ጦርነቱ በቀጥታ በአራቱም ክልሎች ማለትም በአማራ በትግራይ በአፋርና በኦሮሚያ ለሁለት አመታት ቢቀጣጠልም በተዘዋዋሪ ጦርነቱን ያልዳሰሰው ክልልም እንዳልነበረ አስረድቷል ንጆ አያይዞም እንደ ኤርትራ ሱዳን ያሉ ሀገራትም በዚሁ ጦርነት በቀጥታና በተዘዋዋሪ የራሳቸውም ድርሻ እንደነበራቸው በማንሳት ጦርነቱ ሁሉም የአፍሪካ ቀንድ ሀገራትም በተዘዋዋሪ ማህበራዊ ኢኮኖሚያዊና ፖለቲካዊ ተጽዕኖ እንዲፈጥርባቸው ማድረጉን ያስታወቁ ሲሆን የጦርነቱ ዋነኛ ማዕከል በሆነው በትግራይ ክልል ከፍተኛ የሰብአዊና የንብረት ውድመት መድረሱን በክልሉ በቀጥታ በጦርነት ወይም በበሽታ በሰብዊ ድጋፍ እጦትም ሺህ ሰዎች ማጣጣቸውን መገመቱን ጠቅሰው በሌሎችም የኢትዮጵያ ክልሎች በተለይም በአማራ በአፋርና በኦሮሚያ ክልል በቀጥታም ሆነ በተዘዋዋሪ የደረሰው የህይወት መጥፋትም ሲደመር በአጠቃላይ በዚህ ጦርነት የከፋው ህይወትም ወደ አንድ ሚሊዮን እንደሚጠጋ አመልክተዋል በጦርነቱ የወደሙ የግልና የመንግስት ንብረቶችን ለማደስም መልሶ ለመገንባትም የሚያስፈልገው ወጪ 25 ቢሊዮን ዶላር ገደማ መሆኑን የጠቀሱት ኦባሳንጆ ከነዚህም የህይወት የተፈጠሩትን የግንኙነት መበላሸቶች አለመተማመኖች መልሶ ለመገንባት በአስር የሚቆጠሩ አመታትን ሊፈጅ እንደሚችል ያመለከቱት ኦባሳንጆም የክልል አመራሮችና ባለድርሻ አካላትም ጋር ምክክር እያደረኩ ሀገሪቱን ስዞር የደረሰውን ውድመትም በቅርቡ እየተመለከትኩና ሀዘን እየተሰማኝ ነበር ያሉት ኦባሳንጆም ቤተሰቦቻቸውን የሚወዷቸውን በሞት ያጡ ሰዎችም ለቅሶና የጅምላ መቃብሮችንም በአይ ቆም ተመልክቻለሁ ሲሉ ጦርነቱ ያስከተለው ቁጣና ተስፋ መቁረጥ በሁሉም ቦታ ይታይ እንደነበር ጠቅሰው የተለያዩ የሀገር ውስጥና የውጭ ሀገር ድርጅቶች ውስጥም የሚሰሩ ሰዎች ደከመ የሰለቸኝ ሳይሉ ለተጎጆዎች እርዳታ ሲያከፋፍሉም አይቻለው ብለዋል ጦርነቱ በ2013 ከተጀመረበት ጊዜ አንስቶ የመጀመሪያውን ጦርነት ለማስቆም በአካባቢው ቀጠናዊ እንዲሁም አህጉራዊ አለም አቀፍ ጥረቶች ሲደረጉ መቆየታቸውን በማብራሪያው ያነሱ ጦርነቱ ከመጀመሩ በፊትም ውጥረቱም ወደ ጦርነት እንዳይሸጋገር ሙከራ ሲያደርጉ መቆየታቸውን ጠቅሰው የነዚህ ጥረቶችም አለመሳካት ተስፋ ሳያስቆርጣቸው የፌዴራል መንግስትና የትግራይ ክልል አመራሮች ናቸው ያሏቸው የህወሀት አባላትም እየተመላለሱ ውይይቶችና ምክክሮችን ሲያደርጉ እንደነበረ የታለመውም እቅድ አለመሳካቱን ጠቁመው ለስምንት ወራትም ያክል በተደረገው ያላሰለሰ ቀጣይ ጥረትና የቀጣ የጥረትና ሙከራ ስምንት ጊዜ ወደ መቀሌ ከሄዱ በኋላ በመጨረሻ ጥረታቸው መሳካቱንና በደቡብ አፍሪካ መዲና ፕሪቶሪያ የሁለቱም ተወካዮች ተገኝተው የሰላም ስምምነት መፈራረማቸውን እንዲሁም ከአምስት ቀናት በኋላ የሁለቱ ወታደራዊ አመራሮች በኬንያ ናይሮቢ ተገናኝተው በስምምነቱ አፈጻጽም ላይ ስምምነት ላይ ደርሰው መፈራረም መቻላቸውን ጠቁመዋል በሌላ በኩል ይህንን ስምምነት ለማበላሸት ተግባራዊ እንዳይሆን ማንኛውም አፍራሽ አስተሳሰብ ያለው አካልም ጥረት ቢያደርግም በሁለቱም አካላት መካከል ለሰላም ሲባል የተደረሰው ስምምነት ፍጹም ተደርጎ ሊቆጠር አይገባውም ሲሉ እኛ ለሰላም ጸጥታ እንዲሁም ህገ መንግስታዊ መረጋጋት ስንል በተለይም የኢትዮጵያ ህዝብ ፍላጎት እውን ለማድረግ ስንል የስምምነት አፈጻጽሙ ላይ በፍጹምነት እንዲሰፍን እንተጋለን ያሉ ሲሆን ስምምነቱ በመከባበር እንዲሁም በህገ መንግስታይና በመረጋጋት በመተማመንም እንዲሁም በቀን ልቦና ተመስርቶ መተግበር እንደሚገባው በማንሳት የሰላም ስምምነቶችም ዋና ግቡ ከውስጥም ሆነ ከውጭ እምነት መገንባት መሆኑን ጠቅሰው ሁሉም የኢትዮጵያ መሪዎችና ኢትዮጵያውያን ከጎረቤቶቻቸው እንዲሁም ወዳጆቻቸው በአንድነት በመሆን የጋራ ደህንነት ሰላምንና መረጋጋትን የሚፈልጉ ከሆነ አሸናፊ ተሸናፊ የለም የሚለውን እውነታ መቀበል እንደሚገባቸው አሳስበዋል ኦባሳንጆ በመጨረሻም የሰላም ስምምነቱና አፈጻጸሙ ባለቤቶች የኢትዮጵያ ህዝብና መንግስት መሆን እንዳለባቸው ያስታወቁ ሲሆን የአፍሪካ ህብረት ና ታዛቢዎች እዚህ ውስጥ የሚገኙት ለማስተባበር ሚና ብቻ እንደሆነ ሊታወቅ ይገባል ሲሉ ማሳወቃቸው ተዘግቧል በሌላ ዜና የህወሀት ቡድን ከፍተኛ አመራሮች በደቡብ አፍሪካ የተደረገው ስምምነት ከኢትዮጵያ ፌዴራል መንግስት ጋር ብቻ የተደረገ መሆኑን በመግለጽ የአማራ ክልል ኃይሎችና የኤርትራ ኃይሎች የሰላም ሂደቱን እያደፈረሱ ይገኛሉ የሚል አቤቱታ እያቀረቡ ሲሆን ከመንግስት ጋርም የተደረሰውን ስምምነት የሰላም አማራጭ ተደርጎ የሚወሰድ እንጂ ቃል ኪዳን አይደለም ማለታቸው ተሰማ በደቡብ አፍሪካ የህዋት ተደራዳሪ የነበሩት ጌታቸው ረዳና ጀነራል ጻድቃን ገብረ ትንሳይ በትግራይ ቴሌቪዥን በጋራ በሰጡት በዚህ መግለጫ የሰላም ድርድሩ አላማ የህዝባችንን ጥቅም ማረጋገጥ ነበረ ያሉ ሲሆን ድርድሩ ፈታኝ እንደነበር የጠቆሙ ሲሆን በትዕግስትና በውይይት የጋራ መግባባት ላይ መድረስ እንደተቻለ ጠቅሰው ሂደቱ ከፍተኛ ደረጃ እስከሚደርስ ድረስ የትግራይን ህዝብ ደህንነት ለማስጠበቅ መዘናጋት እንደማይገባ ሲናገሩ በትግራይ ቴሌቪዥን ተደምጠዋል ሁለቱ ተደራዳሪዎች በዚህ መግለጫ የሰላም ስምምነት የሰላም ድርድር ያደረግነው ከፌዴራል መንግስቱ ጋር እንጂ ከኤርትራና ከሌሎችም ኃይሎች ጋር አይደለም ያሉ ሲሆን የኤርትራ ሰራዊትም የሰላም ሂደቱ እንዳይሳካም ጥረት እያደረገ ነው በማለት የከሰሱ ሲሆን ሰላም የስትራቴጂ ምርጫችን ነው በዚህም ስምምነቱ ቃል ኪዳን ወይም ገዢ አይደለም ሲሉ ለስምምነቱ ተግባራዊነት ሁለቱም አካላት ያለባቸውን ከፍተኛ ኃላፊነት ሊወጡ ይገባል ብለዋል የህወሀት ቡድን በደቡብ አፍሪካ ፕሪቶሪያም ከፌዴራል መንግስት ጋር ካደረገው ድርድ ውድድር ከተፈረመው ስምምነት እንዲሁም በኬንያ ናይሮቢ በሁለት ወታደራዊ አመራሮች መካከል ከተፈረመው የአፈጻጸም ስምምነት በኋላ በስምምነቱ ህወሀትን ወክሎ የተገኘ የለም እንዲሁም ህወሀት የታጠቀ ኃይልም የለውም የታጠቀ ኃይልም የትግራይ ሰራዊት ነው የሚሉና ስምምነቱ እንዲሁም አፈጻጸሙን ጥያቄ ውስጥ የሚከጡ መግለጫዎች በተደጋጋሚ ሲያወጣ እንደቆየ ይታወቃል በትግራይ ክልል አሁን የተፈጠረው ሁኔታ መከፋፈል የተፈጠረ ሲሆን በተለይም ባይቶና የተባለው ፓርቲ በወጣው መግለጫ እንደገለጸው ከሆነ ህወሀት አሁን አርጅቷል ህወሀትን አሁን መርሳትና ትግላችንን በጋራ ሆነን እንዳዲስ ማስቀጠል አለብን እኛን ወክለው ስምምነት ፈረሙ በኋላ አዋቅረው ሲያዋጉ የነበሩትንም ሰራዊት በአንድ ቀን አናውቀውም ሲሉ ካዱ ስለዚህም ፈጽሞ ህወሀትን ከዚህ በኋላ ማዳመጥም ዞረን መስማትም የለብንም በ ጋራ መደራጀት አለብን በጋራ በአንድ መካተት አለብን ሲሉ የተቃውሞ ቅስቀሳ እያሰባሰቡና መግለጫ እየሰጡ እንደሆነ ለማወቅ ተችሏል በተለይም የህወት ቡድን የሰላም ስምምነቱን ከፈረመ በኋላ ከዚህ ከጦርነቱ ተጠቃሚ ናቸው የሚባሉ አንዳንድ አካላት ይህንን የሰላም ሂደት ለማደናቀፍ እየሰሩ እንደሆነ ይታወቃል በሌላ ዜና ኤለን መስክ የዶናልድ ትራምፕ የትዊተር እገዳን ማንሳቱን ይፋ አደረገ አዲሱ የትዊተር ባለቤት ኤለን መስክ የቀድሞ የአሜሪካ ፕሬዚደንት ዶናልድ ትራምፕ እገዳ እንዲነሳ ማድረጉ ተሰምቷል ትራምፕ ወደ ትዊተር እንዲመለሱ የተደረገው የህዝብ አስተያየት ከተሰበሰበ በኋላ መሆኑን የተናገረው ኤለን መስክ የትዊተር ተጠቃሚዎችም እርምጃውን ደግፈውታል ብለዋል ህዝብ ወስኗል በማለት በትዊተር ገጹ ላይ ያሰፈረው መስክ ከ15 ሚሊዮን በላይ ከሚሆኑት የትዊተር ተጠቃሚዎች ውስጥም 518 በመቶ የሚሆኑት የትራምፕ እገዳ እንዲነሳ ድምፅ መስጠታቸውን አስታውቋል ነገር ግን የቀድሞው ፕሬዝደንት ዶናልድ ትራምፕ ከዚህ ቀደም ወደ ማህበራዊ ሚዲያው ለመመለስ ምንም አይነት ፍላጎት አይታየኝም ምክንያቱም የለኝም ማለታቸው ወደ ትዊተር ላይ ይችላሉ የሚለውን ጠቋሚ ነው ተብሏል የቀድሞው የአሜሪካ ፕሬዝደንት የትዊተር ገጻቸው የታገደው ባለፈው አመት ሲሆን ይህም ደግሞ ግጭትንና ሁከትም በማስነሳት በሚል ነበር የዶናልድ ትራምፕ ደጋፊዎች በዋሽንግተን ዲሲ በሚገኘው ካፒቶል ሂል ጥሰው ከገቡ ከቀናት በኋላ በትዊተር የቀድሞ አስተዳደር እርምጃ ወስዷል የአሜሪካ ኮንግረስ ጆ ባይደን በፕሬዝዳንታዊ ምርጫ ማሸነፋቸውን ለማወጅ ሲሞክርም ነበረ በመቶዎች የሚቆጠሩ የትራምፕ ደጋፊዎች ካፒቶሊልን ጥሰው በመግባት አመፅና ሁከት እንዲነሳ ያደረጉት ይህም ነውጥ ደግሞ ለአራት ሰላማዊ ሰዎች ለአንድ ፖሊስ አባል ህይወት መጥፋት ምክንያት ሆኗል ተብሏል ሁከቱ ከተፈጠረ በኋላ ብዙም ሳይቆይ የዶናልድ ትራምፕ የፌስቡክ የ የኢንስታግራም ና የትዊተር የዩቲዩብ አካውንቶች እንዲታገዱ ውሳኔ እንደተላለፈ የተገለጸ ሲሆን ትራምፕ በእነዚህ ማህበራዊ ሚዲያ ትስስር ገጾች በ10 ሚሊዮን የሚቆጠሩ ሰዎች ተከታዮች ነበሯቸው ከበርካታ ወራትም በኋላ ትራምፕ ትሩዝ ሶሻል የተሰኘ የማህበራዊ ሚዲያ የከፈቱ ሲሆን በዚህ ሳምንት መጀመሪያ ላይ የሪፐብሊካን ፓርቲ ፖለቲከኛ በአውሮፓያኑ 2024 ለአሜሪካ ፕሬዝዳንታዊ ምርጫ እንደሚወዳደሩም አሳውቀዋል የዓለማችን ቁጥር አንድ ባለጸጋ ኤለን መስክ ታዋቂውን የማህበራዊ ሚዲያ ትስስር መድረክ የሆነውን ትዊተርን የገዛው በ44 ቢሊዮን የአሜሪካን ዶላር ስምምነት ነበር ትዊተርን ከተቆጣጠረ በኋላ ስርነቀል ለውጦች እያደረገ ያለው ኤለን መስክ የጥላቻ ንግግሮች የተሳሳቱ መረጃዎች ላይ ያሉ የትዊተር መመሪያዎችም ሊላሉ ይችላሉ የሚል ስጋትም ተፈጥሯል ብሏል ቢቢሲ ሁኔታውን በተመለከተ ባወጣው ዘገባ ክብራን አድማጮች እስከ ፍጻሜ አብራችን ስለቆያቸው አመሰገንኩ በከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት ያለምዳር ዳር ቸርንቆይ